ላቴክስ ለመጠቀም የግድ ሁለት ነገር ያስፈልገናል። አንዱ ኤዲተር ነው፣ ሁለተኛ ደግሞ ኮምፓይለር ነው ማለት ነው። ሶ አይ ቲንክ የሶፍትዌር ማግኘት የማትችሉ ሰዎች ከሆነ ኮመንት ሴክሽን ላይ ጻፉልኝ፣ አታች አደርግላችኋለሁ። ስለዚህ ቀጥታ ወደ ስራችን እንግባና መጀመሪያ የምናደርገው ፋይል ብለን ኒው ከፋትን፣ ከዛ ሴቭ አዝ ማድረግ አለብን። ለምሳሌ እኔ ዴስክቶፕ ላይ አንድ ፎልደር ልፍጠር። ላቴክስ አማሪክ ይሄ ፎልደር ነው የሚሆነው። ፋይል ኔማችን እዚህ ውስጥ እናደርገዋለን ማለት ነው። መጀመሪያ ዶኩመንት ክላስ ልበለው። ዶኩመንት ክላስ። ስለዚህ ያው እዚህ ጋር ዶኩመንት ክላስ መጥቶልናል ማለት ነው። ስለዚህ ያው ለመጀመር በሁል ጊዜ አንድ ላቴክስ አንደኛው ፕሪአምብል ነው፣ ያ ማለት ፓኬጅ ምናምን የምንጽፍበት ነው። አንድ ዶኩመንት ክላስ ነው። ሶስተኛ ደግሞ ሜይን ቦዲ የምንለው ማለት ነው። የመጀመሪያ ስራ የሚሆነው ዶኩመንት ክላስ መምረጥ ነው። ያው ዶኩመንት ክላስ የሚመጣልን ማለት ነው። ስለዚህ ብዙ አይነት ዶኩመንት ክላስ ነው ያለን። ከነሱ አንዳንዶቹ ለማወቅ ያህል የመጀመሪያ ለተር ነው። ሁለተኛ አርቲክል ነው። ሶስተኛ ሪፖርት ነው። አራተኛ ቡክ፣ አምስተኛ ቢማር፣ ስድስተኛ ተሲስ፣ ኤግዛም። ብቻ ብዙ አይነት ናቸው። መርጠን የትኛውን እንጠቀማለን ከሚለው አንጻር ብቻ ነው የሚሆነው። ስለዚህ ያው እነዚህ ልዩነት ለማየት አርቲክል እና ለተር ቻፕተር ኮማንድ አይቀበሉም፣ ቢመርም አይቀበልም። እነዚህ ቡክ፣ ሪፖርት፣ ተሲስ ግን ምን ቻፕተር ኮማንድ ይቀበላሉ ማለት ነው። ያ ማለቱ እንደው ለተር ላይ ሆነን እየሰራን ቻፕተር የሚል ኮማንድ ብንጽፍ አይቀበልም ማለት ነው። ወይ ደግሞ አርቲክል ውስጥ እየጻፍን ዶክመንት ክላሳችን አርቲክል ሆነ ሳለ ያው ቻፕተር ካስገባን አይሰራልንም ማለት ነው። ኦኬ፣ ስለዚህ ከነዚህ በአንዱ ወይ በአርቲክል በትንሽ እንጀምራለን ማለት ነው። እዚህ ጋር እናደርጋለን አርቲክል የሚል ዶክመንት ክላስ እንጠቀማለን ማለት ነው። ስለዚህ ጋር ደግሞ ምን አለ ኦፕሽን አለ። ስለዚህ እዚህ ጋር እናደርጋለን እነዚህ ስኩዌር ብራኬት እንጠቀምና የምንፈልገው ፔፐር አይነት ለምሳሌ ኤ4 ፔፐር ነው። ኤ4 ፔፐር ብለን እንጽፋለን ማለት ነው። ከዛ ሳይዙን ከፈለግን ለምሳሌ 12 ፖይንት ብለን እንጽፋለን ማለት ነው። ተጨማሪ እዚህ ጋር ዝርዝር ይታያቸዋል ያስባለሁ። ኤ4፣ ኤ5፣ ድራፍት፣ ፋይናል፣ ኢኮዥን ደግሞ ኦንላይን የሆነ ላንድስኬፕ ማድረግ ይቻላል። ቱ ሳይት፣ ቱ ኮለመን ብዙ ኦፕሽኖች መጠቀም እንችላለን ማለት ነው። ለአሁኑ ይሄን ይበቃናል፣ ቀጣይ የምናየው ስለሚሆን ማለት ነው። ይሄኛው ዶኩመንት ክላሳችን አንድ ቦዲ ነው ማለት ነው። ስለዚህ ሁለተኛ ደግሞ የሚሆነው ፕሪአምብል ያልነው ነው። እዚህ ጋር ፓኬጆች የምንጻፍበት ዲዛይኖች የምንቀይርበት ኤሪያ ነው የሚሆነው። ቀጥሎ ደግሞ አንድ የምናገኘው ኤሪያ ምንድን ነው? ሜይን ዶኩመንት እንጽፍበት ማለት ነው፣ ሜይን ቦዲ የምንለው። ኦኬ፣ ስለዚህ ሜይን ቦዲ የምንለው ሁል ጊዜ በቢጊን ዶኩመንት ኢንድ ዶኩመንት ውስጥ ነው የሚያልፈው ማለት ነው። ኮንተንታችን እዚህ ይጽፋልን። ስለዚህ እኛ አውትፑት የምናየው በዚህኛው በቢጊን ዶኩመንት ኢንድ ዶኩመንት ውስጥ ያለ ብቻ ነው። እዚህ ጋር ያሉ ናቸው ዲዛይኖች ናቸው። ልክ C++ ምናምን ላይ ይሄ ኢኒሻላይዜሽን ምናምን የኢንት ኦር ቮይድ ምናምን እያል የምናስገባቸው ነገሮች እንደማለት ነው። እሺ፣ ስለዚህ እስኪ ዝም ብለን አሁን የመጀመሪያ ዶኩመንት this is my first latex document
document and article document class ያው ስለዚህ እዚህ ጋር ራነገዋለን ማለት ነው። ሰው አውትፑት የምንጠብቀው እዚህ ውስጥ ነው። ያው አውትፑታችን እዚህ ያገኘ ማለት ነው። የኛ ዲስ ላቴክስ ዶክመንት የሚለውን አውትፑት አመጣ ማለት ነው። አክቹዋሊ ይሄ አውትፑት ነው ይዘን የምንሄደው ማለት ነው። እሺ አሁን ሌላ ነገር ሞዲፋይ ማድረግ ብፈልግ ፓኬጆችን እየተከተለ ይሄዳል ማለት ነው። ግን አንዱ ፓኬጅ አንዴ ካስገባን ሁለተኛ መጻፍ አይጠበቅብንም ማለት ነው። ሌላ ተጨማሪ ታስክ ካገኛል። ስለዚህ በመቀጠል አሁን እዚህ ጋር ይሄኛው በፊት ያልነው ምን ብለን ነበረ? አርቲክል ላይ ቻፕተር አይቀበልም አይደል ያልነው። ስለዚህ ቻፕተር ልበል። እሺ ኢንትሮዳክሽን ልበለውና አሁን ራን ላድርገው። እች ምን ይላል? አንዲፋይንድ ኮንትሮል ሲኩዌንስ ይላል ማለት ነው። አልተቀበለውም። ይሄኛው ግን ሪፖርት ብቀይረው ራን ባረገው ኢንትሮዳክሽን ብሎ ከላይ ይመጣል። ይኸው ቻፕተር ዋን ራሱ ጻፈልኝ መጣ ማለት ነው። ሴክሽን ምናምን ግን ሁሉም ላይ ይሰራል። ለምሳሌ ሴክሽን ገብተን ባክግራውንድ ብንል ያ ይመጣል ማለት ነው። በሪፖርትም ሆነ በአርቲክል ሆነ ችግር የለበትም። ያው ባክግራውንድ ሊመጣ ማለት ነው። ይሄ ራሱ ወደ አርቲክል ቢቀይረው እሺ የኛው ያ ኮሜንት ማድረግ አለብኝ። አይቀበልም። አንዴ ተግባብተናል። ይሄው ኢንትሮዳክሽን ነው ፓርት ባክግራውንድ ብለህ መጣ ማለት ነው። ስለዚህ ቤዚካሊ ልዩነቱ ይሄንን ነው። ሌላኛው አንድ ዶኩመንት ክላስ ያልነው ይሄ ቢመር የምንለው ነው። በሴም ቲንግ ከነሱ ለየት የሚያደርገው ይሄ ቢመር ብለን እንጽፋለን እና ከዛ አሁን ስክራ እናድርገው። አይታችኋል? ከላይ ዝም ብሎ ቁጭ ነው ያለ። ስለዚህ ሁል ጊዜ ቢመር የምንጠቀም ከሆነ እያንዳንዷ ስላይድ ራሳችን ፊክስ የምናደርጋት ማለት ነው። ምን ለማለት ነው? እሺ ቢግን ፍሬም እንላለን። ይሄ ያለ ቢግን ፍሬም ብለን ቀጥሎ ያለ ከርል ብራኬት ያለ ታይትል ይሆናል ማለት ነው። ኢንትሮዳክሽን ይባላል። ከዛ እነዚህ ውስጥ ጻፍነው ጽሁፍ ነው እናምጣ እዚህ ጋር ኮንተንት ውስጥ ማለት ነው። ይሄኛው ራን አድርገው እንደሚመስል አብረን አያችሁ፣ አንድ ስላይድ መውጣ ማለት ነው። ተጨማሪ እዚህ ጋር መጥቼ ይሄ አይወጣም ፕሪንት አይሆንም። ብቻ ይሄ ሃይፐርሬፍ ለማድረግ ብቻ የምንጠቀመው እሱ እንመጣለን ቀጣይ። ስለዚህ ሁለተኛ ስላይድ ብንፈልግ ቢገን ፍሬም ነው የማደርገው ማለት ነው። እዚህ ጋር ለምሳሌ ባክግራውንድ ባደርገው ሴም ቲንግ ኮንተንቱ ፔስት ባደርግ ላይኛ ተጨማሪ አንድ ስላይድ እዚህ ጋር ይመጣልኛል ማለት ነው። ይመጣል። ያው ኢንትሮዳክሽን ለመጣ ባክግራውንድ ለመጣ ብዙ ሌላ ዲዛይኖች አሉ። ፔጅ ናምበሩ፣ ይሄ ዲዛይኑ፣ ታይትል ፔጅ ስታይል ብዙ አይነት አሉ። እሱ በኋላ ስለምናየው ማለት ነው። እነዚህ ዶኩመንት ክላስ የምንላቸው ይሄንን ነው የሚሆነው ማለት ነው። በቀጣይ በአርቲክል ጀምረን እያንዳንዱ ምናይ ይሆናል ማለት ነው።